በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር ኃጢአት፣ በደል፣ እርኩሰት እያባከነው ዘመናችንን ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። ሥርዓተ ተክሊልን በተመለከተ የጀመርነውን ክፍል ሁለት ትምህርታችንን ካቆምንበት እንቀጥላለን። በዛሬው የትምህርት ክፍለ ጊዜያችን ላይ ዲያቆን ሊያገባት የሚገባው ምን አይነትን ሴት ነው? ድንግል ያልሆነችውንስ ማግባት ይችላል ወይ? በሚሉት ርዕሰ ጉዳዮች ላይ ማብራሪያ ወይም የቤተክርስቲያናችንን አስተምህሮ ለመግለጥ እንሞክራለን። ካህን የሚለው ቃል አገልጋይ የሚል ትርጉም አለው። እንደ ቤተክርስቲያናችን አስተምሮ የክህነት ደረጃዎች በሶስት ይከፈላሉ። ከእነዚህ መንፈሳዊ የክህነት ደረጃዎች መካከል አንደኛው ዲቁና መሆኑን የቤተክርስቲያናችን መጻሕፍት ክህነትን በተመለከተ የተጻፉ ጽሑፎችን ሁሉ በማንበብ ማረጋገጥ የምንችለው እውነት ነው። የመጀመሪያው ኤጲስቆጶስነት ነው። ሁለተኛው ቅስና ነው። ሦስተኛው ደግሞ ዲቁና ነው። በእነዚህ ሦስት የክህነት ማዕረጋቶች መካከል በስራቸው ደግሞ በርካታ ማዕረጋትና የአገልግሎት ክፍሎች ደግሞ ይኖራሉ። እነዛን የመዘርዘር ዓላማ ያዘለ ሳይሆን ትምህርታችን ዲያቆን ሊያገባት የሚገባ ምን አይነቷን ሴት ነው፣ እንደ ቤተ ክርስቲያናችን አስተምሮ ምን ይመስላል የሚለውን ነጥብ ከመዘርዘር አንጻር ትኩረታችንን በዚህ አቅጣጫ ነውና ልናደርግ የሚያስፈልገን። እንግዲህ ከዲያቆን መንፈሳዊ አገልግሎትና ከስሙ ትርጓሜ እንነሳ። ዲያቆን የሚለው ቃል ዲያኮኖስ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም ረዳት፣ አገልጋይ ማለት ነው። ከእርሱ በላይ ላሉት የክህነት ደረጃዎች የሚላክ የሚረዳ፣ በቤተ መቅደስ የሚያገለግል፣ የክርስቶስ ኢየሱስን ደም ለምእመናን የሚያቀብል መንፈሳዊ አገልጋይ ነው። የኤጲስቆጶስና የቀሳውስት ረዳት እንደመሆኑ መጠን ዲያቆን ምእመናንን ለጸሎት ያነቃቃል። በአጠቃላይ ከቄሱ በታች ያለውን ሥራ ቄሱንና ኤጲስቆጶሱን በመርዳት የአገልግሎት ሂደት ውስጥ የክርስቶስ ኢየሱስን ደም ለምእመናን እስከ ማቀበል ድረስ የከበረ ታላላቅ አገልግሎቶችን በቤተ ክርስቲያን ውስጥ ይፈጽማል። ዲያቆንነት ወደ ሌሎቹ መንፈሳዊ የክህነት ደረጃዎች ለመግባት በር እንደመሆኑ መጠን ለዲያቆን የሚነገረው ሥርዓት ሁሉ ወደ ሌሎቹ የክህነት ደረጃዎች መውጫ መሰላል መሆኑን መረዳት ያስፈልጋል። ለምሳሌ አንድ ዲያቆን ወደ ቅስና ደረጃ ለማደግ ከመንፈሳዊ እውቀቱ ባሻገር ወይ ሊመነኩስ ወይ ደግሞ ሊያገባ ያስፈልገዋል። ማንም ሰው ወደ ቅስናም ይሁን ወደ ኤጲስቆጶስነት ማዕረግ ለመሄድ የድቁናን ማዕረግ ረግጦ ማለፉ መሠረታዊና አስፈላጊ ጉዳይ ነው። ምክንያቱም እያንዳንዱ አገልግሎት የሚጀመረው ከስር ነው። ከስር ተጀምሮ ወደ ላይ ከፍ እያልን የምንወጣው አገልግሎት በርካታ መንፈሳዊ የአገልግሎት ልምዶችን እያካበትን ከመሄዳችን ጋር ተያይዞ ለቤተ ክርስቲያን ጠቃሚ አገልጋዮች ለመሆን ስለሚረዳን በዲቁና አገልግሎት ላይ ያሉትን ሥርዓቶች ሁሉ ለሁሉም የሚሰሩ ጉዳዮች እንደሆኑ መረዳት ያስፈልገናል። አንድ ዲያቆን ወደሚቀጥለው መንፈሳዊ ደረጃ ለማደግ ከሱ ሊያሟላቸው ከሚጠበቁ ነገሮች መካከል አንደኛው ጥግ መያዝ ነው። ጥጉን ያልያዘ ወደ ቅስና ማዕረግ ከፍ ሊል የሚችልበት ምክንያት አይኖርም። ወይ የቅስና ማዕረግን ለማግኘት ወይ ማግባት አለበት፣ ወይም ገዳም ገብቶ መመነን መመንኮስ ይገባዋል። እነዚህን ጥጎች ካልያዘ ሕይወቱ አውላላ ሜዳ ላይ ሆኖ የቅስና ማዕረግ ሊቀበል የሚችልበት ሁኔታ አይኖርም። ወይም ደግሞ ለኤጲስቆጶሱ እኔ መነኩሳለሁኝ ብሎ ሳይመነኩስ ደጅ እየጸና ክህነቱን ሊቀበል ይችላል። ቅስና የተባለውን አገልግሎት መፈጸም ይችላል። ምናልባት ይሄንን ለኤጲስቆጶሱ የገባውን ቃል አፍርሶ ወደ ጋብቻ እንኳ ከሄደ አዋቂ ተራ ምእመን ይሆናል እንጂ ዲያቆን ወይም ቄስ ተብሎ በአገልግሎት ደረጃ ቤተ ክርስቲያን ውስጥ የሚያገለግልበትን መብት በፍጹም አያገኝም። የተቀደሰ አገልግሎት ከመፈጸሙ ጋር በተገናኘ ለካህናት የሚሰራው ስርዓት ለምእመናን ከሚሰራው ስርዓት ፈጽሞ የተለየ ነው። ካህናት የእግዚአብሔር እንደራሴ ናቸውና ለምእመናን የተፈቀደውን ነገር ለነሱ ሊከለከሉ ይችላሉ። ለምእመናን የተሰራው ስርዓት
ለካህናት የሚሰራው ስርዓት ፈጽሞ የተለያየና በጣም የተራራቀ መሆኑን ሁላችንም ልብ ልንለው ያስፈልገናል። ለምእመናን የተፈቀደ ለካህናት አይፈቀድም። ለካህናት የተፈቀደው ደግሞ ለምእመናን አይፈቀድም። ካህናት የእግዚአብሔር ቤተ መቅደስ አገልጋዮች ምእመናንን ራስ ወደሆነ ወደ ክርስቶስ ለማደግ የሚረዱ መጋቢያነ የእግዚአብሔርን ቃል የሚመግቡ እንደመሆናቸው መጠን አንዳንድ ነገሮች ላይ የተቀደሰ አገልግሎት ከማከናወናቸው ጋር ተያይዞ ለምእመናን የተፈቀደ ለነሱ የተከለከሉ በርካታ ነገሮች አሉ። አሁን የዲያቆንን ጋብቻ በተመለከተ የቤተክርስቲያናችንን ስርዓት ከመግለጣችን በፊት ለምእመናን የተፈቀደ ለካህናት ግን ያልተፈቀደ በርካታ ነገሮች መኖራቸውን ማስመርኮዛችን በኋላ ጋብቻን በተመለከተ የምናነሳውን ሐሳብ የበለጠ ለማጠናከር ስለሚረዳን የተወሰኑ ነጥቦችን እዚህ ጋር ለማንሳት እሞክራለሁ። ለምሳሌ ምእመናን በሞት ምክንያት ሚስት ወይም ባላቸውን ቢያጡ ሌላ ሁለተኛ ማግባት ተፈቅዶላቸዋል። ልብ በሉ። አንድ ሰው በጋብቻ ዓለም ውስጥ እግዚአብሔርን እያገለገለ ሲኖር ሚስቱ ካጠገቡ በሞት ምክንያት ከተለየች ተራ ምእመን እንደመሆኑ መጠን ሁለተኛ የማግባት መብት ቤተክርስቲያን ተፈቅድለታለች። የማስባን ጋብቻ የፈት ጋብቻ ነው። ሕጋዊ የሆነ የፍቺ ስርዓት ውስጥ ያሉትን ማኅበረ ምእመናንን ቤተክርስቲያን ሁለተኛ እንዲያገቡ ሁለተኛ በጋብቻ ዓለም ውስጥ ኑረው ከፍትወት ራሳቸውን ጠብቀው ዳቢሎስ የሚወረውረውን ፍላጻ በጋብቻ ጋሻ እየመከቱ ራስ ወደሆነ ወደ ክርስቶስ እንዲያድጉ ስርዓት ስትሰራላቸው ሁለተኛ ማግባት ይፈቀዳል ትላቸዋለች። ምናልባትም ሶስተኛ ይፈቀዳል። ሶስተኛው ግን ለክርስቲያን ጨርሶ አይመከርም። እስከ ሶስት ድረስ እንኳ ልትፈቅድላቸው ትችላለች። ለካህናት ግን ከአንድ በላይ ማግባት በፍጹም የተከለከለ ጉዳይ ነው። ለካህናት ግን ያልተፈቀደም። አንድ ካህን ሚስቱ ብትሞትበት ሌላ ሴት ቢያገባ ከክህነቱ ይሻራል እንጂ ወደ ቤተ መቅደስ ገብቶ ለአገልግሎት በፍጹም አይገባ። ካህን ማግባት ያለበት አንድ ብቻ ነው። በካቶሊክ ቤተ ክርስቲያን ካህናት ፈጽሞ ደናግላን እንዲሆኑ ስርዓት ያዛል። እኛ ቤተ ክርስቲያን ግን ሩካቤ ንጹሕ አልጋው የተባረከ መሆኑን ስለምታምን ካህናት የማግባት መብት ሰጥታቸዋለች። ከአንድ በላይ ግን የማግባት መብት የላቸው። ይህንን በተመለከተ ፍትሐ ነገሥት አንቀጽ 24 ከቁጥር 902 ላይ ሁለተኛ የሚያገቡ ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ፣ ከዚያም በኋላ ቢደግሙ ግን የረከሱ ናቸው ብላ በስርዓት መጽሐፏ መዝግባ አስቀምጣለች። ስለዚህም የካህናት ጋብቻ ከምእመናን ጋብቻ ልዩ መሆኑን መረዳት ተገቢ ነገር ነው። ቤተክርስቲያን ከመጽሐፍ ቅዱስ የቀዳችው በብሉይና በአዲስ የተቀመመ ስርዓት አላት። የካህናት ጋብቻንም በተመለከተ በብሉይ ኪዳን ያለውን ኃይለ ቃል በአዲስ ኪዳን ለሚያገለግሉ ካህናት ስርዓት አድርጋ አጽንታ ይዘዋለች። ቃሉም እንዲህ ይላል። ልብ በሉ። ለካህናት የተሰራው ስርዓት ከምእመናን ጠበቅ ያለ ነው። ለካህናት የተሰራው ስርዓት ከምእመናን ብልጫ አለው። ለምእመናን የተፈቀደ ለካህናት የተከለከለ በርካታ ነገር አለ። እነዚህን ነገሮች በማንሳት እኔ ጊዜያችሁን ማጥፋት ስላልፈለግኩ ነው እንጂ ለካህናት አባቶ ለምሳሌ 12ቱ የእስራኤል ነገዶች ማርና ወተት ወደምታፈልቀው እግዚአብሔር አምላክ ቃል ወደ ገባላቸው ምድር ሲገቡ የአሮን ወገን 11ዱ እስራኤል የተከፋፈሉትን መሬት አልተከፋፈለም። ለሱ ዕጣ አልተጣለለትም። አንተ የእግዚአብሔር ነህና ከቤተ መቅደሱ የሚገባውን ማንኛውንም ገንዘብ የመብላት መብት አለ። አንተ እርሻ አይሰጥህም፣ አታርስም ብሎታል እግዚአብሔር። ልብ በሉ። ምእመናን ስለነበሩ 11ዱ የያዕቆብ ነገዶች እያንዳንዳቸው መሬት ዕጣ እየተጣለ በገመድ እየተለካ ሲሰጣቸው፣ ለአሮን ዘር ግን ለካህናቱ ወገን ግን መሬት ተለክቶ አልተሰጣቸውም። እነሱ ሥራ ምድራዊ ሥራ እንዲሰሩ አልተፈቀደም። ለምእመናን የተፈቀደ ለካህናት ያልተፈቀደ በርካታ ነገሮችን መዘርዘር ይቻላል። ልብ በሉ። ምእመናን ሁለት ጊዜ የማግባት መብት አላቸው። ሕጋዊ በሆነ የጋብቻ ሕይወት ውስጥ ከኖሩ በኋላ ሚስታቸው ወይም ደግሞ ሚስቱ ወይም ባሏ ቢሞትባት ሁለተኛ የማግባት መብት አለ። በጌታ ይሁን እንጂ ከክርስቶስ አማኞች መካከል ይሁን እንጂ ሥጋውና ደሙ የሚቀበል ይሁን እንጂ በጥምቀት የእግዚአብሔር ልጅነትን ሥልጣን የተቀበለ ይሁን እንጂ ማግባት መብታቸው ነው። ለካህናት ግን ያልተፈቀደላቸው
ቤተክርስቲያናችን ስንዱን መቤት እንደመሆኗ መጠን ከብሉያትና ከአዲሳት የተቀዱ በርካታ ስርዓቶች አሏት። ከነዚህ ስርዓቶች መካከለ አንደኛው የካህናትን የዲያቆናትን ጋብቻ በተመለከተ ነው። ለምሳሌ አንድ ተራ ምእመን ድንግል ያልሆነችውን ሴት የማግባት መብት አለው። አንድ ተራ ምእመን ድንግል ያልሆነችውን ሴት የማግባት መብት በቤተ ክርስቲያን ስርዓት ተፈቅዶለታል። ለካህናትስ ይሄ ተፈቅዷል ወይ የሚለውን ጥያቄ ለመመለስ ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 12 እስከ 14 ያለውን ኃይለ ቃል በግልጽ ቋንቋ ካህናት ጋብቻን በተመለከተ የተደነገገውን ስርዓት ቤተ ክርስቲያን አጽንታ በአዲስ ኪዳን ቤተ መቅደስ ውስጥ ለሚያገለግሉት ካህናት ልጆቿ ስርዓት አድርጋ አጽንታ እስከዛሬ ተጠብቀዋለች። ኃይለ ቃሉን አነባዋለሁ። የአምላክ ቅባት ዘይት ቅዱስነት በላዩ ነውና ከመቅደሱ አይውጣ፣ የአምላኩንም መቅደስ አያርክስ። እኔ እግዚአብሔር ነኝ። እርሱም ሚስትን በድንግልናዋ ያግባ፣ ባልም የሞተባትን ወይም የተፈታችውን ወይም ጋለሞታይቱን አያግባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ የሚል ኃይለ ቃል በብሩይ ኪዳን ለነበሩ ካህናት የተሰራ ስርዓት ነው። እንግዲህ አስቡ፣ የበጉንና የዮሐንስን ደም የሚያፈሱ ካህናት ከምእመናን መካከል ድንግሊቱን መርጠው እንዲያገቡ ስርዓት ከተሰራላቸው የክርስቶስ ኢየሱስ ሥጋውና ደሙን የሚፈትቱት ካህናት አባቶቻችንና ወንድሞቻችን ዲያቆናት ከምእመናን መካከል እንደምን አይገባቸውም ድንግሊቱን መርጠው ማግባት? ይሄ ቤተ ክርስቲያናችን ስርዓት ነው። አንድ ዲያቆን ማግባት የሚገባው ከምእመናን መካከል ድንግልናዋን ንጽህናዋን ጠብቃ የምትኖር ለክህነቱ የሚመጥን አኗኗር ያላት፣ ምክንያቱም እሱ ሮል ሞዴል ነዋ። በቤተ ክርስቲያን ውስጥ በአገልግሎት የክህነት ልብሱን ለብሶ የክርስቶስ ኢየሱስን ደም ለምእመናን ሲያቀብል በርካታ ሰዎች ተራራ ላይ እንዳለች ከተማ ትኩር ብለው ያዩታል። በሱ ሕይወት ውስጥ ያለው እያንዳንዱ ነቀፌታ ቤተ ክርስቲያንን ያስነቅፋታል። በሱ ሕይወት ውስጥ ያለው እያንዳንዱ ጉድለት ቤተ ክርስቲያንን ጣት ሊያስቀስርባት ይችላል። ስለዚህ ዲያቆናት ሊያገቡ የሚገባው በዚህ የቤተ ክርስቲያናችን ስርዓት መሰረት፣ በብሉይ ኪዳን መሰረት ላይ ቁማ ቤተ ክርስቲያን የአዲስ ኪዳንን ካህናት ከድንግሊቱ ከደናግላን መካከል መርጠው ያግቡ ብላ ስርዓት ሰርታለች። አንዳንድ ሰዎች ደግሞ የኔ ድንግልና ለአንቺ ይሆናል ይበቃል የሚሉ አሉ። ይህ ስንፍና ነው። ድንግልናን ተደነገለ ተጠበቀ ከሚለው ግስ የወጣ ትርጉሙም መጠበቅ ማለት ነው። የአንዱ መጠበቅ ለራሱ እንጂ ለሌላ ለማንም አይሆንም። ወንድሞቻችን ዲያቆናት ቤተ ክርስቲያናችን በሰራችላቸው ስርዓት መራመዳቸው መሰረታዊና አስፈላጊ ጉዳይ ነው። ራሳቸውን ለክርስቶስ ኢየሱስ ቤተ ክርስቲያን ምእመናንንም ከመጠበቅ ጋር ተያይዞ እስከ ሕይወት መስዋዕትነት የመክፈል ግዴታቸውን በአግባቡ ከመወጣት አንጻር ስርዓት አክብረው ነው ስርዓት አክብሩ ማለት የሚቻለው። ስለዚህ ቤተ ክርስቲያናችን ዲያቆናት በደናግላን መካከል መርጠው እንዲያገቡ ታስተምራለች። አንዳንድ ወንድሞቻችን ግን ከማወቅ ይሁን ካለማወቅ እንጃ በምን ምክንያት እንደሆነ አናውቅም፣ የኔ ድንግልና ላንቺ ይበቃል፣ ያንቺ የኔ ድንግልና ላንቺ ስለሚበቃ አንቺ ድንግል ባትሆኚ ምንም ችግር የለውም የሚል ፈሊጥ ሲናገሩ እንሰማለን። የአንዱ ድንግልና ለሌላው ይሆናል የሚል የመጽሐፍ ቅዱስ ምስክር የለም። ይልቁንም ድንግልና የግል እንጂ ለሌላው ሰው የምናጋረው አለመሆኑ ፍትሐ ነገሥት እንዲህ ሲል ይመሰክራል። የሚጋቡ ፈቶች ቢሆኑ ተክሊል አያድርጉላቸው፣ ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባቸዋልና። ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ። ፍትሐ ነገሥት አንቀጽ 24 ከቁጥር 906 ላይ የተናገረው ኃይለ ቃል ነው። አባቶቻችን የሰሩት ስርዓት ነው። ወደ ቤተ ክርስቲያን ሶስት አይነት ጥንዶች ይኖራሉ። ሁለቱም ድንግልና የሌላቸው ጥንዶች ሊመጡ ይችላሉ። እነዚህ ሰዎች የሚፈጽሙት የጋብቻ አይነት ምን አይነት ነው ከተባለ የማስባን ጋብቻ ነው። ምክንያቱም ሁለቱም ድንግልና ስለሌላቸው፣ ንጽህናቸውን ስላልጠበቁ፣ ወይም ደግሞ ጋብቻ መስርተው ሚስታቸው ወይም ባላቸው ስለሞተባቸው ሁለተኛ ጋብቻ ለመመስረት የሚመጡ ናቸውና የማስባን ጋብቻ ይፈጸምላቸዋል። ሁለተኛዎቹ ተጋቢዎች ደግሞ ሁለቱም ድንግልና የሆኑ በድንግልና ጸንቶ የሚኖሩ ይሆናሉ። እነዚህ ለሁለቱም አያሻማም፣ ለሁለቱም ስርዓተ ተክሊል ይፈጸምላቸዋል። ሶስተኞቹ ደግሞ አንዱ ድንግል ሆኖ አንዲቱ ድንግል ላትሆን ትችላለች። እነዚህ ሰዎች ወደ ቤተ ክርስቲያን ለጋብቻ በሚመጡበት ሰዓት ስርዓተ ተክሊል የሚፈጸመው ድንግልናውን ለጠበቀው አካል ነው።
በዚህም ኃይለ ቃል ላይ የምናነበው ጉዳይ ይሄን ነው። ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ። ካተገቡ ያለችው የህይወት አጋሬ ብሎ የመረጣት ያቺ ሴት ድንግልና ባይኖራት የሱ ድንግልና ለሷ ይበቃታል የሚል አስተምሮ እዚህ ላይ አልተላለፈ። እንደዚህ የሚል አስተምሮ ቤተክርስቲያን የላት። አንዱ ይባረክ ድንግልና ያለው። በነገራችን ላይ ጋብቻችንን አንድ የሚያደርገው ስርዓተ ተክሊል አይምሰለን። ስርዓተ ተክሊል የአንድነት ጉዳይ አይደለም። ስርዓተ ተክሊል ክብርና ሽልማት ነው። እስከ ጋብቻ ድረስ ድንግልናቸውን ጠብቀው ዲያብሎስ የሚወረውረውን ፍላጻ በንጽህና ጋሻ እየመከቱ ራስ ወደሆነ ወደ ክርስቶስ በማደግ በነገር ሁሉ ለእግዚአብሔር ታምነው ለቤዛ ቀን የታተሙበትን ቅዱሱን የእግዚአብሔርን መንፈስ ሳያሳዝኑ ጉዟቸውን በመልካም ለፈጸሙ ጋብቻ ላይ ንጽህናቸውን ጠብቀው ለደረሱ ቤተ ክርስቲያን ለዚህ ሁሉ ተጋርሏቸው ሽልማት ሜዳሊያ አድርጋ ተክሊል ታደርግላቸዋለች። ተክሊል የግል ጉዳይ ነው። ተክሊል የብቻችንን ሩጫ በንጽህና መሮጣችንንና መፈጸማችን እስከ ጋብቻ ድንግልናችንን መጠበቃችን ማረጋገጫ የሆነ ሽልማት የማቅረብ ስራ ነው እንጂ የጋብቻ አንድነት የሚገኘው በጌታ ስጋና ደም ነው። የጋብቻ አንድነት የሚገኘው በተቀደሰው ምስጢር አማካኝነት ነው። የጋብቻ አንድነት በተክሊል ቢገኝማ ኑሮ ከተክሊል ውጪ ስጋውና ደሙን ብቻ ተቀብለው የሚያገቡ ሰዎች የጋብቻ አንድነት የላቸውም ወደ ማለት ልንሄድ ነዋ። ዋናው መሰረታዊ ነገር የጌታ ስጋና ደም ነው። ተክሊል ግን ሽልማት ነው። የስጋ ድንግልናቸውን ለጠበቁ ኦርቶዶክሳውያን የስጋ ድንግልናውን ለጠበቀች የስጋ ድንግልናውን ለጠበቀ እግዚአብሔርን የሚያሳዝን የዝሙት ተግባር ላይ ላልተገኘ እግዚአብሔርን በነገር ሁሉ በንጽህና ደርብ ላይ በመመላለስ ያስደሰተ ሰው ቤተ ክርስቲያን ሜዳሊያ አድርጋ ተክሊል ትሸልመዋለች። ስለዚህ የእኔ ድንግልና ላንቺ ይሆናል የሚለው ጉዳይ የሚዋጣ አይደለም። በዚህ የፍትሐ ነገሥት አንቀጽ ላይ ከሚያገቡ አንዱ ድንግል ቢሆን የእርሱ ድንግልና ለሌላኛዋ ይሆናል አይልም። ምክንያቱም ስለማይሆን ድንግልናዋን ያልጠበቀችው በጠበቀው ትዋጣለች የሚል አባባል ቤተ ክርስቲያናችን ፈጽማ የማታውቀው ወፍ ዘራሽ ሐሳብ መሆኑን መረዳት ያስፈልጋል። ተወዳጆች፣ አንድ ዲያቆን ምናልባት በፍቅር ተጠምዶ ከአገልግሎቱ ይልቅ የሴት ፍቅር አነው ልሎት እሷን ካላገባው ድንግልና ባይኖራትም ከእሷ ጋር እኖራለሁ ካለ ምናልባት ይሄን መብቱን ቤተ ክርስቲያን ታከብራለች፣ በግድ ና ታገለግላለህ ብላ ጆሮን ጎትታ ቤተ መቅደስ አታስገባው። ያለው አማራጭ አንድና አንድ ነው። ወይ ድንግሊቱን መርጦ በማግባት ቤተ ክርስቲያን ውስጥ የሚሰጠውን የክርስቶስ ኢየሱስን ምእመናንን የማገልገል ሥራውን ጸንቶ በቤተ መቅደስ ማገልገል፣ ወይም ደግሞ ይሄ አገልግሎት ይቅርብኝና ተራ ምእመን ሆናለሁ የማፈቅራትን ሴት ላግባ ካለ ክህነቱን መተው ነው። ሁለት ወዶ አይሆንም። እንደ ቤተ ክርስቲያናችን አስተምሮ አንድ ዲያቆን ድንግል የሆነችውን ሴት ካገባ ወደ ቅስና ማዕረግ ያድጋል። ተንስኡ ለጸሎት ከሚለው አገልግሎቱ ከፊልና ሰላም ለኩልክሙ እያለ ይባርካል። ቄሱን መርዳቱን የሚለውን አገልግሎት ያልፍና ደግሞ ከቀሳውስት መካከል አንዱ ሆኖ የክርስቶስ ኢየሱስን ደም ከማቀበል ከፍ ብሎ የክርስቶስ ኢየሱስን ሥጋ ለምእመናን የሚያቀብል ይሆናል። ሥጋውና ደሙን በመፈተት ሂደት ቄሱን የሚረዳ መሆኑ ከመሆኑ ከፊልና ደግሞ ምን ይሆናል? የክርስቶስ ኢየሱስን ሥጋና ደም የሚፈትት ይሆናል። ልብ በሉ፣ ድንግሊቱን ሴት መርጦ ካገባ ወደሚቀጥለው መንፈሳዊ ደረጃ ያድጋል። ወደሚቀጥለው መንፈሳዊ ከፍታ ይወጣል። እግዚአብሔርን በነገር ሁሉ እያገለገለ ደስ የሚያሰኝ የቤተ መቅደስ አገልግሎት ካገኘ የክብር አምላክ ክርስቶስ ኢየሱስ በክበበት ስብቱ በግርማ መለኮቱ ሲመጣ ይሸልመዋል። ያለበለዚያ ግን እኔም አፈቅራት የምወዳት ሴት ድንግልና ስለሌላት ያለኝ አማራጭ ድቁናዬን ትቼ እሷን ማግባት ነው ካለ መብቱ ነው። ይህንን አታስገድደውም ቤተ ክርስቲያን። ግን ቢሆን ዲያቆናት በዚህ ዘመን አጥረዋል። ቤተ ክርስቲያን ዲያቆናትን በማጣት እየተዘጋች ያለበት ሁኔታ አለ። በገጠር ውስጥ በርካታ የአገልግሎት ክፍተቶች እየተፈጠሩ ነው። በዚህ ዘመን ከድቁና እግዚአብሔርን ከማገልገል ይልቅ ሴትን መምረጥ በጣም መሰረታዊ የሆነ ስህተት ነው። ግን ኃጢአት አይደለም፣ ስህተት ነው። ግን
እናታችን ተቸግራለች። ቤተክርስቲያን በርካታ አገልጋዮችን በማጣቷ የተነሳ አገልግሎቷ እየተደፈነ ነው። በገጠር ቤተክርስቲያን ቅዳሴ የማይቀደስባቸው ካህናትን አይተው የማያውቁ በርካታ ማህበረ ምዕመናን አሉ። በዚህ ዘመን ድቁናችንን መጣል፣ በዚህ ዘመን ከቤተ መቅደስ በሴት ምክንያት መውጣት በእውነት በጣም መሰረታዊ የሆነ ስህተት ነው። ግን ምናልባት እኔ ሴቷን ወዳታለሁ፣ አፈቅራታለሁ፣ ከእሷ ተለይቼ መኖር አልችልም ግን ካለ ምን ይደረጋል? እሱም በድንግልና ሆኖ ተክሊል ይደረግለታል። እሷም ደግሞ ድንግልና ስለሌላት ያለ ተክሊል ይጋቡና እሱ አዋቂ ምእመን ይሆናል። በድቁናው አይቀጥልም፣ አዋቂ ምእመን ይሆናል። ውዳሴ ማርያም ያውቃል፣ መልካ ማርያም ያውቃል፣ መልካ ኢየሱስ ያውቃል። አንዳንድ ካህናት አባቶቻችን ሚስታቸው በልጅነታቸው ስትሞትባቸው ኧረ እኔ ጾሩን አልችለውም በምንኩስናም ባልፍ እምችልበት አቅም ስለሌለኝ ይሉና ምን ያደርጋሉ? ሁለተኛ ሲያገቡ ክህነታቸውን ይጥሉታል፣ ክህነታቸው ይፈርሳል። በዚህም የተነሳ ቤተ መቅደስ ስለማይገቡ ቄስም ስላልሆኑ ማለት መባረክ የሚችሉበትን ስልጣን ሁለተኛ በማግባታቸው የተነሳ ስላጡ ምን ይሆናሉ ማለት ነው? አዋቂ ምእመን ይሆናሉ። ይህም ዲያቆን ድንግሊቱን መርጦ ጋብቻ ከፈጸመ በክህነት አገልግሎቱ ወደ ላይ ከፍ እያለ እግዚአብሔር እስከረዳው ድረስ ቤተክርስቲያንን ያገለግላል። የለም ድንግሊቱ ድንግል ያልሆነችውንም ሴት እወዳታለሁ አፈቅራታለሁ ካለ ግን እሷን ያገባና ከእሷ ጋር ቀጥሎ ተራ ምእመን ይሆናል። ደሙን ለምእመናን ማቀበሉን ተንስኡ ለጸሎት እያለ ምስባኩን መስበኩ እንደዚህ ያሉ ነገሮች የቤተ መቅደሱን አገልግሎት ሁሉ ይተውና ወደ ቅድስትና ወደ ቅኔ ማህሌቱ ይወርዳል። ከዲያቆንነት ማዕረጉ ይወርድና ምን ይሆናል? ተራ ምእመን ይሆናል። ተራ ምእመን ሆኖ ቤተ ክርስቲያኑ ሥጋውና ደሙን እየተቀበለ የመኖር መብት አለው። ዲያቆንን በተመለከተ የጋብቻውን ሁኔታ ሥርዓተ ቤተ ክርስቲያን የሚፈቅደው ይህንን ይመስላል። እግዚአብሔር አምላክ ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።